بمر جابته ملاله مست إمياس فلجن مردات يهولم نجر كل فناو. منور ياتشن دغمو كداميون سفرايزال بغن باتو زرف سكيت اما متاتن كسالفة غزوف تقوام اهون دغمو هيلسايد منور يامندرن بسلسام مستشيسوس متوستنام مسكاريلاي ايجن بانو مچوتن تاساب يدرگو يتغنبو كموان ياغندا اسك غبيام آكلي ميامون زمناوي غن باتا تكنولوجي بمتقام تراتا اتشون تبقو بفترت يميغنبو اپارتمنتنا سوكوج كستوريو زمرو بالا عند بالو لتنا بالاسوس منجتا يبيت اماراجوش لشياج كربوال يكتما مارك قسامي ملكتوبت لاتينا تسمى مياجري من السبت ومنوريا كارات بلا ياسانسور كايا بلا بلوكي اللو دلنتو تطبق قزوف مندري قبوتا لنا فتنو يقزو دي ام سيريل استيت مالت للجلج يمي تالف ترنيت دي ام سيريل استيت دستاو ازي جمران ليو الدل لتمرتو خاصوات بتشاي مشات اكسيون لاكي باي فاينانشال تكنولوجي اكسيون مهبر ببهراي بانك من مرينا وكنا مسرت بمسرت على يالم يا فاينانشال تكنولوجي كوباني ياسيون بوستون بيتيبيا بطريقن زبلا يالون يكفي ياسرات وده ديجيتالي ميكاير እንደዚሁም አነስተኛና ጥቃቅን ድርጅቶች አለምንም ክፍያ ድርጅታቸውንና የግብይታቸውን እንቅስቃሴ የሚከታተሉበት ነጻ የኢአርፒ ሶፍትዌር ያለው ሰዎች ጥቃቸውን በኦንላይን የሚሸጡበት ሆቴሎች በዶላር ክፍያ እንዲቀበሉ የሚያደርግ ክፍያ ስርዓት ነው። ይህ ጅክ ትልቅ ከባንክ የበለጠ ትርፋማ የሚያደርግ ኩባንያ ላይ አክሲዮን በመግዛት ለትውልድ የሚበቃ ትርፍ ያገኙ። የአንድ አክሲዮን ዋጋ 1000 ብር ብቻ ሲሆን ትንሹ መግዛት የሚቻለው የ100 ሺህ ብር ትልቁ ደግሞ የ5 ሚሊዮን ብር አክሲዮን ነው። ለትውልደ ኢትዮጵያውያን በዶላር ብቻ እንዲገዙ ብሔራዊ ባንክ ይደነግጋል። አድራሻ ቦሌ ስናፕ ፕላዛ 8ኛ ፎቅ ስልክ ቁጥር +251 989 545 490 ወይም 9505 ይደውሉ። ድረገጽ www.luckypay.app ባልደረባችን አስፋው መሸሻ የኢቤስ ቴሌቪዥን በሁላችንም ሳሎን የሚገባ ልጅ ነው እና ትንሽ የጤና ችግር ከደም ብዛት ጋር የተገናኘ ደርሶበት የሚሰራበት መስሪያ ቤቱ እዚህም በእንዲረዳ አድርጎ ወደ የተሻለ ሕክምና ወደ አሜሪካ ልኮታል። እንትሩን መጀመሪያ መስራቤቱን ላደንቅ ፈልጋለሁ። ማድነቅ ያስፈልጋል። በጣም ትልቅ ነገር ነው። አዎ የሚሰራ ቴሌቪዥን ጣቢያ ነው። በነገራችን ላይ ብዙዎቻችን የምናየው በጣም ኢፌክቲቭ የሆነ ቴሌቪዥን ጣቢያ ነው። ይህን ስላደረግና ግን አስፋው በየቤታችን የሚገባ ቴሌቪዥን በጣም ሚስጥራዊ ነው ታውቃለህ። የያዘው እንዴት ነው? ልክ ከፍታቸው ነው የምትሰራው። ምንም ነገር ብትሰራ እነሱ መኖር አለባቸው እና ኢንተርቴይኒንግ የሆነ ልጅ ነው። ብዙ ኦዲየንስ መያዝ የሚችል ነው። ከዚህ በፊትም እኛ እሱን የምናውቀው በእንትን ነው። አይሬ አይሬ ስምንት ሰዓት ላይ አይሬ የሚለው ፕሮግራም በጣም የሚታወቅ ስምንት ሰዓትም የራሳቸው ከማድረጋቸው የተነሳ እንደውም አንዳንድ ወገኖች የአይሬ ሰዓት ደረሰ የሚታጠፉ ሰዎችም ነበሩ። ለብዙ አመት ትልቅ ነገር ነው። በነገራችን ላይ ኢቢኤስ ቴሌቪዥን አንስተሃል እና በጣም በማህበራዊ ጉዳዮችም ላይ በመሳተፍና ሰዎችን በማገዝ የሚታወቅ ነው። እንግዲህ ስለ ኢትዮጵያ መገናኛ ብዙሃን ካነሳን መነሻው እንግዲህ ኢትዮጵያ ሬዲዮና ቴሌቪዥን እንደሆነ ይታወቃል። እና አዛ አካባቢ የሰሩ ሰዎች ታሞ በደመና የሚቀበሩበት ታሞ የሚታከም ያጡበት ሁኔታ ነበር የነበረው። እና ይሄንን በተወሰነ ደረጃ መቀየር እየቀየረ ይመጣ ጣቢያ አርገን ነው ስለሆነ ይችላልን የገዛ ልጅህን አይደለም ከገዛ ሰራተኛህን ይቅርና ሌላ ቦታ እንኳን ችግር የደረሰባቸውን ሰዎች በብዙ ነገር ሲያግዛሉ። አዎ እና ያለን ማህበረ ህይወት ላይ እና ትልቅ ነገር ነው ያሳዩ ያሉት እና መደገም ማበረታታት ይገባል። እንደዚህ ፕሮግራሞቻቸውም ክሬቲቭ ናቸው። በተለይ ቴሌቪዥን መስተንግዶ ላይ የሚሰሩ ሴቶችም አሉ። አዎ የቴሌቪዥን ማጂክ አፍራቀኝ የሚል ስሜት መፍጠር ነው። ያን መፍጠር ይችላል። አዎ በጣም ብዙ ኦዲየንስ አለ እና ያን ትኩረት አድርጌ ስላየው የነ ንጉሴ አክሊሉ የሱን ኢንተርቪው አይቴ ስማኝ ደስታ ልገልጻችሁ እንደዚህ አይነት ግርማ ነጋሽ የመሳሰሉትን በዛ በነሱ አጋጣሚ በተለይ እንትና አውራ ነው እዛ ፕሮግራም ላይ ማን ነው አስፋው መሻ። ስለዚህ አስፋው የሰማ ከሆነ ሁሉ ነገር ይሻሻላል።
بزات you know الجيزال الجريزال بزام بزلا يروتشالو عندنا يا جزائر نواكيم جزائر التاكلبت زاري على النك على زاري انتر على بهدت بترات بجرات كلنا قريب من لسه الناس كلنا قرار قوتي اللي بجلا يتبل صندنا يو بعدنا برنامج ملكامين يتأجلين قلت على كلام بسيط عن قفودم صاوي محمود حمير نبريازي ملين مسينو زهرينو ويس نقدر ميلال ده هيتو كرسو استراسوني ميشيلو مسينو مسينو راسو مي مجبونه مجبونه تكتلين يعنو بيا بنقراتشلا بزيد برنامج سمنو من نقرو بنقراتشلا أهون يا تقولون سو مبت كماس كبرات خويا بس هو بكلام متنصب بس هو نتلاقي أوكي ما ليه تلبت ينو أبعلون تنفتو قل بزيوست يدبكنا على ما قرمنا له لا لنا قرمنا ما لسنو إيش أوكي نا نديزونه يقتلال جبتوه نديزونه يقتلال بيا بيا أي بايرما بيا أيرما رفيو بيا بهارو تقول سو ميجي بات مدرك مننا سدسنو على برزاده مو يا تللك مسرابي تنتن تورنا قنتن نوم مننا لو كان بودن منا منونا نوم تيرو بعلم لا يجي نورنا تقول سو كيس وريث نوم تقلو يهني جري أزيو براس بات بتقول عقرو تلايم قا يمزوهر انتن نو قا يننم نام من دينو سو هنن تياكي ما نساتي لبته موي مورو راس ما تيجي لبته موي بيه براس مسكر كمني متانو تقبطوال عندهم دي ناسبو ليون يشلال بتلاقي يوم كنياتوچ عندهندو تشاچن اندوم كنچو بلاين من ميل سميت يتحدربل يميل بريفليج لناغني يشلال ني عند كان انت لاي نغرينكم نغرا الله ما الله اي بكرار في طاوت دس ميلاي غاشا برامولا سلاش دمسي اه اديس ابابا مجمريا عدي سابان كصدات غا استواوك سو اه مرسات يلبت نا عدي سابان يا صداسون لكي ماجيك كرارو ذا ترارو لا كشابر مولا بلو معناتها وطاحو سبسبو ايسا سو سيكتل انديت نو بفقادني ايتالارلو كله مارغو سفرونا سامبرو شنت بيي بوتاو اندي غاغنيو ازو مار قرتو زاري زاري علچونا تبتارق دوبلكان اندي ايلا سو تشرچرانات لاي نو بيت يسطو ميك تشرچرانات متفلقنا عدي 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 سوالي عدي سوالي هذا الدكتور من دبي أنا سوات قبل كذا سلا عدي سوات نيج نيج سوام بتأمل مودة إيش جبتوه الساتيون دي بالو بتجيبه عدي سوام بتأمل كوشا شارب بريتين فنا بقول لك كفتين بينا عدي سوام بتأمل مودة هذا بس توان كون دالا مرات عفنت يا شو تمر عفنت يا شو تمر ما يصير تجيلهم يعني انتوا عم بيعرفون لا هي دا قصة برامو لا قديس هاي ملا هي على ما نتصور إن من الدنيا لو بزون غرين داعين يلبر من ناسبه إن من كدار يودك أونزب على السنة إن دي ثارق غير زيكا بقرر لما ترى رسول الله سويش لا لأن أنت يقول له أنت نيت أيه كذا ستيفانوس بيتا كريستيان في اللي بتعلم بوتاله عن ما هذا لهم سالي يا مليون بر ماكينة إذا عندنا لبنان أسفلت لهم تاركو بس توه تقول أسكبت أي ملكة وتشالونا كنا كنا ما نوس متاكو ما قريت كسر قامين ما كنا يجينا من قلنا كتبنا كميلة من سوقا من قلنا كتبت جناي دوري كتبت أنت بيجي بس تكلمنا للتعرف متى هنا لجسونا يا سفر على سوقونك نفتحن راسن ايدنتيفاي متاركو كسر قام هيا كذا جنسا اهم ان ايدنتيفاي بتادرك بزو نغروچ لاي يا مواكر تناتون لمثال ما ناتشو اون كسرائيل سيوتو ايتال جو بايدن سيوتو يا اسانه باري ميمسل 6 باي 6 فوق ميخون اروپلان اير فورس 1 ايرو لا اندي تنيتو ساقربو انت دزي يفطرال دي اروپلان اروپلان يفطرلال ወደ 16 ነው 17 የጦር ጀት ነው ምነግር አንዴ ከበመስኮታቹ በኩል አንዴ ካፍንጫው አንዴ ኩርብስ ሪዮን ተበቃሉ ማለት አባው ልጅቷን እያው ፕላን ለብዳታደር ፈሎ ብለ ያሰብከ ሰው ለአንተ ግዛይ ነው ነው ጀቶቹ ማለት ነው ኦኬ የዩናይትድ ስቴትስ አሜሪካ ፕሬዝዳንት ሌላ አይደለ አሁን ምን ልፈልጌ ነው እሱማ አዛውታ ላይ እኮ አንድ ጥቁር ሰውም እኮ በዚህ ሁኔታ ነበር
የዩናይትድ ስቴትስ አሜሪካ መሪ የነበረ በዚህ ደረጃ ሲወጣ ሲገባ የሚጠበቅ ሰው ማለት ነው ግን ጥቁሩ ሰው ማለት ነው አዎ ባራክ ኦባማ አለማችንን ሊለውጥ የሚችል ጭንቅላት አላቸው ከሚባሉ ጥቂት መቶዎች ውስጥ የተቀሰ ሰው ነው በሚገባ የተማረ ጅግ በአሁን ብዙ አሜሪካኖች ቢሰጡን ሲሰጡ ከቋንቋ ከቋንቋ ከሚናገረው ነገር አንስቶ ፈይሚሲ እውነቱን ለመናገር ማለት ብዙ ነገር ስታይ የራሱ እንትን አለው ይሄ ነው ስለዚህ ምን ልፈልጌ ነው በተዋረድ እዚህ አስፋልቱ ላይ የተኛው በስደት በርሃም ይበላው በስደት ዋውስት የሚገባው ቁርስ በልቶ ምሳ መድገም የማይችለው ይሄ ከፍ እያልክ ስትሄድ ሊሰማ ይገባል ሊያሳፍር ይገባል እንደዚህ አይነት ሜንታሊቲ ለማምጣት ጥቁር ነኝ የሚለውን ነገር መቀበል አለብን ገብቷል እንጂ አንተ ሽቶ ተቀብተ ጸጉሩን አበጥረ ሚሊየነር ሆነ ሌላ ቦታ ላይ ለአንተ የሚደረግ አቀባበል ሁሉ ራስን ብቻ ግለኛ መሆን የለብህም አለበለዚያ ሺህ ዓመት እንቆጥራለን እንጂ የጥቁር ሰው ጣፍንታ አይቀየርም በዚህ መሰረት እኮ በዚህ መሰረት ራስን አጽድተህና የሚሊየን ብር መኪና እየነዳ ብትሄድም እኮ በነጩ ሰው ጋር ስትሄድ ነጩ ሰው ጥቁር ሰው ነው እዚህ በሌላው ጥቁር ላይ አንተ ሚሊየነር ቢሊየነር ልትሆን ትችላለህ እነሱ ግን ከነዛው ቃ ከነዛው መሳሪያ ከነዛው መኪና ከነ ቤት ከነ መናምን ሁሉ ጥቁር ነው በቃ ምናልባት ተፈተሻለ ቀበቶን አውልቀ ነው የምትፈተሸው ላይ እስከታች ጀስቲፋይብልም አይደለም በነገራችን ላይ ምን ሰርታ መጣው ነው ይሄንን ብር ነጮች የሚያውቁ ብዙ አሁን እግር ኳስ ተጫዋቾች ሲናገሩ የሆነ መኪና ያንከባለሉ ሲሄዱ ትራፊክ ይላል ጥጋዝ ይላል ጥጋዝ መስኮቱ ሲከፍተው እንትና ነው ጆርጅ ቢሃው የሆናም ነው ይላል አይ ምን ችግር አለ ስራ አይ ኢትስ ኦኬ በቃ ብሎ ይሄዳል ይሄ ታወቀ ነው ስለዚህ ከፍ እያልን ስንሄድ መሆን ያለበት ነው ነገር ስንሄድ ይሄ እየተሰማን የምንሄድ መሆን አለበት ዲፕ የሆነ እየተሰማ የተልኮ ሰዎች መሆን አለባቸው ምንድን ነው መሪዎቹ በአመራር ደረጃ የተቀመጡ ሰዎች የተልኮ ሰው መሆን አለበት አየህ እና ታች ያለው ሰው ያንተ ትልቁ ክሬዲት የሚሆነው ጎርሶ የሆነች ነገር የለት ጉርስ እንዲችል ታረቅ አንድ ነገር ነው ከዛ በደረጃ ደግሞ ትምህርት ትልቅ ኢንቨስትመንት የሚፈልገው ወጥ በቃ ትልቅ ነገር ይሰራ የሚገባው ትምህርት ላይ ነው ትምህርት ላይ ነው ኢንቨስት ብታደርገው ወለዚህ ደም ነገር ትምህርት ላይ ጥሩ ትምህርት ካለ የራስን ስራ መፍጠር የሚችል ወጣት ታፈራል ባለም ላይ ያሉ ድሎችን የመጠቀም ገብቷል ዓለም ላይ እኮ የሚከድባቸው ብዙ ነገሮች አሉ በስደት ብቻ ተዛዝለን አይደለም መሄድ ያለብን እንደዚህ አይነት ሁለተኛ ላይ እድሉ በሚሰጥ ሁኔታ ምን ደነ ኢራን አይነት ሀገሮችን መጎብኘት አለብን ምንድን ነው እሱ what is the magic ዛውስ በተለይ እንደ ኢትዮጵያውያን ሐላፊነት አለብን ብዬ ነው ማሰው ግን የሚያውቱስ ዓለምን እዚህ ጋር የሚያውቱም ሰዎች እኮ መጥተው አሁን ቀደም የተባለው ነገር አለ ያ 30 ሚሊዮን ብር መኪና ጥቁሩ ሰው ላይ እየነዱ የሰው የኬት አመጣ ስትለው ባለፈው ያነሳነው ነገር አለ ወይ በቃ እኮ የሆነ ነገር ላይ እንደዚህ ያደረገ በቃ ይሄን ነገር ነው የምታዩ ከእርስ በርስ ነው ከዛው ማህበረሰብ ላይ ነው እኮ የሚወስደው እንደኛ ብሎ ማህበረሰብ ላይ አንድ ላይ ማደግ ሳይሆን በቃ ይዞ መገኘት የሚባላል ጥሩ ሰው ላይ እንዳለ ያን ብቻ ነው የሚፈልገው ስለዚህ እዛ መጀመሪያ ተማርን ብለው የሄዱት ሰዎች ሲመጡ ለሀገራቸው ያን ነገር ተመኝተው ያካፍላሉ ወይ ሳይንስና ቴክኖሎጂ ያን ነው አንዳንዴ የመሳሳት ነው ይሄን ታግደን ታምራትና መቼም ተናግሮ መሞትም ጥሩ ነው እንደው የመጀመሪያው የትምህርት ትርፋት ለኛ ያሰጠን ነገር ምንድነው 40 አመት ማይነቀላት ካራ የሚያፈስ ፖለቲካ አብሮማና ኑር ፖለቲካ ላይ ሰጠን የመጀመሪያው የዩኒቨርሲቲ ሐዋርያቶቻችን የሰጡን ይሄንን ነው አሁንም ኮርቶ የሚደመጡት መግለጫ የሚሰጡት መጽሐፍ የሚጽፉት እነሱ ናቸው አባ ገብቷል እስከ ሞት ድረስ ይሄን አልቀበልም ምን ይመጣል ባቄ ላይን ማን ይከለክል አባ ወዲ ገብቷል ትምህርት ይለውጣል ትምህርት ለሰው ይተርፋል የፖለቲካ ቱማታ አንድ ምንድነው አንድ ጥያቄ ነበር ከዶሮና ከንቁላል ማን ይቀርባል በእንዲያነት ጥያቄ ውስጥ እየተሰቃየን ነው ታቃለ የከዶሮና ከንቁላል ማን ይቀድማል የሚል መሰረታዊ ህይወት ተቀምጦ ማለት ነው ገብቷል ይሄ
يتمرت يمجمري هوتشو يونيفرستي سدستيو يونيفرستي يافراتشو يتروفاتوش يفتروا للنجر يذي بوليتيكا سنكسار نو دكتور هون اني من فلقو كنتن يفتر ماني ترالني من كوليج نو كا بيه يتغبار تبرتيتي تغبار تغبار كزانينتا كلبي فانا منتا የሆነ ነገር ይፍራ ካርበኞስ ትብርት ቤት ይፈንምጣ ልቃ የሆነች ነገር አድርጎ ለራሱ ለቤተሰቡ ለጎረቤቱ መትተርፍ ነገር አረኝ ኑር እንዲል ኑር ያደርጋል ብርሃን ይገልጥ ደፋ ትንሽ ብልጭታ እንዲመጣ ኢንቨስትመንቱ ነው ነገር ኢንቨስትመንት አጣጣ እንደዚህ አይነት የውጣቱን ልቦና እንዲህ አይነት ቀናት ውስጥ መክተት እንደ ኢራናውያን ልጆች እንደ ፋርስ ልጆች እንደ እስራኤል ልጆች ግብሬን ምነግራ እንደ ነጭ ሰው አጥቃለ እንደ እንደ ቻይናው ስለዚህ አብቅልሽ ሁሉ ከቢሊዮን በላይ ያሉ ከ800 ሚሊዮን ሰው በላይ ከደነት አረንቋ ወጡ ይላል ይሄን ዜና እንዴት አመኘ ልስራ ግን እናንተ መሰረት ለማታችሁን አይታል ያመረት ኮሚካጥም ኩሩ ቅርስ ነው ወደ ሰማይ ገነት ወደ ገነት ልካ ይሄን መስራሉ ይብለ እንድጥይቅ የሚያረግኩ ይሄ ውቀታቸው የተግባራቸው የልልምነታቸው አስገናቂ ነው የነሱ መሪ ማን ሲጂፒንግ ግፍቷ ካመታ እንደወጣ ብሎ እንዲገባ በአለባበሱ ሰይ የተደላቀቀ ነገር የሌለበት ንግግራቸው ምንጭህት የሌለበት ተረጋ ብለው የሚናገሩ ግን ያን ያህል ቢሊየን ህዝብ መምራት ያደለም ወይ ትምርት ያደለም ውቀት ተመር ያለው ካል ለማትረፍክ ነው ላንተ በማትበቃበት ምንድነው በጠየቃልባቸው በእውነት በብስጭት አይደለም ኢትዮጵያዊነት በእውነት ካለን እስከዛሬ ካለን ነገር አንፃር እኔ እንደው ተልኳዊነት ነው የየንማም ነው ከብታ ይሄን ኢትዮጵያዊነት በጠየቃልባቸው እና አንድ ቀን አየ ጥያቄው ቢጀምር መንፈሱን ወደ ልብ ወደውት ብናደርገው ጸጉሩን በመፈርፈር እንትን በማድረግ ፍሪዝ ቃርጎ በእንትን በማለት በማለት ሳይሆን ነው ምነግረ ሲሪየስነስ ወጣቶቹ ላይ ይሄን እንዲያድርጉ እንዲሰማን ተቆርቋሪ መሆን አንድ ነገር ፕሮዳክት እንዲያወጡ እንዲያመርቱ አራሳችን እንድንመገደብ ብልክ ትንሽ ገንዘብ እግዚአብሔር ከሰጠን እቺን ገንዘብ ያን ተቀምባት ይችላል ማለት ይያለን ሁሉ አትጠቀም አይደል እቺን የቱጋናውላት ሞት ብለህ እንደምነግር ቀድም እንዳልከው የሆነ ጥረት የሚያደርግ ተማሪ ካየ ስፖንሰር ብታደርገው ቢማር እና ማን ይሄ ሂሳብ አዋቂ የነበረ ልጅ መጥረሻ ላይ እንድሪስ ሊመሳሰል ወገናቸው ማለት ነው እንደዚህ አይነት ነገር ብታደርግ ቀስ በቀስ ዛጋለው ሲደመር በኋላ የፖሊሲ መልክ እንዲኖረው ገብቷል አንዳንድ ጊዜ እኮ ከላይ ህዝብን እንዲለውጥ አንዳንድ ደግሞ ከህዝብ መለወጥ የተለወጠ ከላይ ደግሞ የተለወጠ ነገር ታመጣለህ እና በኢራኖችን ስላነሳብኝ ነውና በጣም ቀናይነት አለኝ ያ ልጅ እጁን ዘርግቶ ሲቆም እኔም አንተም ሁላችንም አፍሪካ እንደ አህጉር ነው እጇን የዘረጋችሁ ልንል እንችላለን ማንንም አላቀፈው ኦፍ ኮርስ አሁን ሁሉ ደግሞ የሚታቀፍ ልጅ አለብኝ ያለው እሱ የዛ የግለሰቡ ጥበብ ነው ገብቷል we have to be special በነጮች ዘንድ ተቀባይ ለመሆን ከሽዎቻችን ከሰሽዎቻችን ውስጥ አንዱ ወይ ማስሩ ስፔሻል ኬስ ይሆነ ነው የሚመረጡት እንደ ማይክል ጃክሰን እንትኑ ሙኖካ ስላረክ ነው አው ኢምብሬስ የሚያደርጉ ግን በስለፍጥረትነት ለመታቀፍ እኛም ሌላው ይደረስበት ላይ መድረስ አለብን እንችላለን አው እንደው እዚ አቀምና ብቃት እንኳን ካላቸው ሰዎች ወይም ባለማቀፍ ደረጃ ውቅና ያላቸው ገንዘብ አላቸው ፌመስ ናቸው በለምትላቸው እግር ኳስ ተጫዋቾችን ጨምሮ ማለት ነው የሚያገኙትን ገንዘብ ያው ምን ሰማው ነው አይደለ በአውሮፓ ኳስ ላይ በመጫወት የሚገኝ ገንዘብ እናም ነገር አለ እስቲ ያልተፈታ ችግር አላቸው እነኚህ ሰዎች ሙዚ ወረወረባቸዋል አሁንም አው እንደሳመው ነው እና ይሄ የነሱ ችግር ብቻ አይደለም የእግር ኳስ ችሎታቸው የሚታይ ነገር ነው ክፍያው የሚከፈላቸው ለዚህ ችሎታቸው ሊሆን ይችላል አብሮት ያለ ታሪክ ግን አለ ኬት ነው የበጣው ታሪካቸውን አብሮ ያመጣው ምን ማለት መሰለ ሙስ ይወረወርላቸው ወይ ጎበዝ ነው በእግር ኳስ ባይ ዘ ወይ ታረካኛለ ፈልጋለሁ ለዚህ ይሄን ያልከፍላለሁ ለቲሙን አው የኔ ኩያ እንግሊዝ እንዳታስብ
ማለት እኮ ነው አልተፋም ነው እንደሱ ነው ጋላ ተጫውታል ቦና ግቢ ነው እዚህ ትፈልጓል አዝናናኛል ለኔ ፈልገም ከፋይ እኮ እዛ ያለው ስታዲየም ውስጥ ያለው ነው የሱ ገንዘብ ነው የሚከፈለው ሚሊዮን ከፍላለሁ ተለና ሙዝ ግን ስትወረውረስ ወይም እንዲያፍናል ቦቦ ቦቦ ስትል ማለት ነው ከኔ ጋር ግን እኩል ሰብረው ይላል ደፍታ ስለዚህ ቢያንስ አሁን ይሄ ድል ደስ ጥሩ ተቃጥቦ አስር በመቶ ያለው ነው አንሽሮስለለው ያ የተተረፈረፈ ገንዘብ ሀገር ውስጥ ምን ይሰራል ነው ይሄ አሁን ባየር ላይ የሚለፈልፈው አምስት ሚሊዮን ላይ ኢንቨስት ላደርገው ይችላል አባባሪ ግብቷ እንደዚህ አይነት ኩሽስ ያስፈልጋል የትኛው ዘመን ነው ጥቁር ሰው የሚቀይረው ይሄ መጣ አይደል ቻይናቹ በ40 አመት የዛሬ አሜሪካ እንደድሮ ዓለምን አሽከርክራ መኖር አቃታት አትልም ዘበኩል ቻይና ይብራለው አይ ውቀት አለ ቴክኖሎጂ አለ ገንዘብ አለ ይሄን ልዩሉ ይችላል ነው ቻይና እንደው ዝም ብሎም አይደለም በውቀት ላይ ተመሰረተ ፉክክርም ስለሆነ ማለት ነው እኛ እንዳናውቅ የከለከለን ማን አለ የለም እኛ ማውቅ እንችላለን ግን ይሄን አስተሳሰብ ይሄን ቁጭት ማውረድ ያስፈልጋል እና አሁን አንተ እንደው አንዳንዶች እንደው የሚያነሱት ጥያቄ ሊያመጣ ነው የሚያከራክር ነገር ቢሆን ማለት ነው የጥቁሩ ሰው IQ ከሌላው የተለየ ነው ወይ የሚል መከራከሪያ ነገር አለ እንደው ሳይንሳዊ ሆነ መንገድ የተጠና ነገርና የወጣ ሪሰርች ባይሆንም እምታያቸው ምልክቶች ግን ምንድነው የሚነግር ነገር አፍሪካ እድሜው እንኳን እየለመነች ራሷን መመገባቁቷ መኖር ትችላለች ወይ ሁሉም ሰው እኩል ነው እኩል ጥንቅላት ያለው ህዝብ ነው ብለን ካልን እንደው አንድ አፍሪካ ሀገር እንኳን በደንብ ከሌሎች ጋር ልትወዳደር የምትችል በሳይንስና ቴክኖሎጂ በእውቀት በትምህርት እምትፎካከር አንድ ጥቁር አፍሪካ እንዴት አናገኝም የሚል ጥያቄ ይፈጥርባል ጥቁር ያሉት ግን አሁን እንደነ ኢራን እንደነ ቻይና ማነች ነጭ ያሉት እንደ ኢራን አይነቶቹ እንደ ቻይና አይነቶቹ እኮ ህንድ ጥሩ መስራዮች ናቸው አዎ ይሄንን እንደ አውሮፓው ነጭ ሰው እንደ ቢጫው ሰው የምትቆጥሩ አይደለም የየራሳቸው የሆነ የዘር ሀረግ ያላቸው ናቸው ግን ዓለምን መወዳደር የሚችል ደረጃ ላይ ደርሰዋል እነኚህ ሰዎች ጥቁሩ ብቻ ነው እዚህ ያለው አረቡም ቢሆን ቀላል አይደለም አዎ እንዲረዳ አይደለም ቢያንስ እንትን ሀብት ስላለው ገዝቶ ነው የሚኖረው እሱንም ቢሆን ያለህን ሀብት ራሱ ማኔጅ ማድረግ መቻል እኔ እውቀት ነው ብዬ ነው የማስበው ያለህን ነገር መጠቀም መቻል እኛም እኮ ብዙ ሀብት አለን አይደል እንዴ ያኔ መጠቀም ነው ይሄ ሁሉ ረብሻና ይሄ ሁሉ ችግር ምንድን ነው እንጀራው ጠፍቶ ነው እንዴ አይደለም እኮ ይሄን እንዴት አድርገን እንብላ እኮ ነው አዎ ተስማምተን በጣም አሪፍ ነገር ያነሳው እኔ ከሰቡም መምጣት ያለበት ጥያቄ ይሄ ነው መሆን ያለበት ቀድም ያልኩ የአይኪን ጉዳይ ያቺ ደምጣታል አሁን እዛ መሄዱ አስፈላጊ አይመስልኝ እኔ እንዳልኝ መረዳት የኛ ልጆች ከማንም አንስ አንዱ እንደ ካልቸር ወደ ውስጥ ስትገባ እንግዲህ ህዝብ ባንዴ አንድ ላይ አይደለም የሚያድገው ህዝብ ሁሉ ባንዴ እንትን አይልም ማህበረሰብን የሚለውጡ ግለሰቦች ናቸው የሚፈጠሩ አንደኛ ውስጥም ይወጣ አዎ አንደኛ ከማህበረሰብ ውስጥ ለወጣ ራሱን ይዞ ለወጣ ሰው አክብሮት ያስፈልጋል እና አብሮን ነፃነት ይኖር ይገባል ያ ሰው ገብቷል ለምሳሌ አሁን እቺን አሁን እቺን ባጃጅ ኳል ሳፈረ በነገራችን ላይ እኔ እንደ ማርቲሊ ሰዋቅ ሁሌ ባጃጅ ልክ ባጃጅ እንደተመሰለ ትንሽ መኪና ልጅ ባጃጅ ሆና ይተከዳል መኪና አዎ አሁን እሷን ሳይ እቺ ሜድ ኢን ኢትዮጵያ እቺኳ ኦሪጂናል ነው ማውራ የራስህን ሞተር ሰርተህ አባበል ገብቷል ቱ ሜድ ኢን ኢትዮጵያ መትልበት ነው ነው ነገር ያ ገንዘብ ቢኖረኝ በአንድ ቢሊዮን ብር ነው መገዛት እኔ ለሚያክል ሰው በሳክ ውስጥ እንዴ በሄድ በኢትዮጵያ መኪና በኢትዮጵያ መኪና እንደዚህ ይላሉና በባጃጅ ደረጃ እንኳን እንዴት ይገዛል እሺ ዱ መጀመሪያ መጣ ከዛ በኋላ ምን ካየ በኋላ እንዴት አሰራው ምን እንዴት አንልም ታረ መዳና ላይ ምን ነገር ብልጭ አርገብ ደላለው ማለት አባ አንድ እንደውም ለምን ይቀርታና አለማየው ገላጋይ ያለዋል አንተ ነበርክ እንደውም እዛ ፕሮግራም ላይ ፈረንጆቹ ይሄን አረጉ ጋሪዮን አሳዩን ይላል ባነጋገሩ ትንሽ ዳስ እንኳንኛ አንጥልበትም ምን እየሰራን ነው ጎበዝ የሆነ ዲስከሽን ላይ ነው እንዳለ
ጌታ ከበደለን እንዴት ነው ታዲያ ብዙ ጣቶች አሉ ደስም የሚል ፕሮግራም ነው ወይ መጻፍ ምርቃት ተላይ ነውና ትንሽ አያመት አየው ታለ ትንሽ እንኳን ጻይ እንኳን የሚያስጠላ ምን ሰራ ምን ዲ ጋሪውን አየን ጋሪውን ስማ እንዴ ነው ፈረንጅ ሰራው ጋሪውን አየን ካዛ ደሞ ትንሽ ጻይ ሲነካለ ዛ እንኳን መጣለ ያንሰራ ዝናብ ሲመጣ አው ቆበሳል እና በጣም ነው ያስገረመኝ ይሄን ነው ካነሳው ሳዚ እርካታችን ፈጣን ነው አጥለቅላቂ ነው ያሳፍረኝ በትንሽ እንረካለን እርካታችን በጣም ነው ምረግ እኔ በእውነት ነው ምረግ እንደዚህ ነቢያት እንኳን በእንዲህ አይነት እርካታ ምድር አልኖ ሁሉ ነገር ይያላችሁ ይል አይመለከትማ አይመለከትም በቃ ተዛጋ ስቴድ እንትናለ ከብቷል ስለዚህ ነው ማን ነው ጋሻበራ ሞላ በመኪና አሁን መኪና ይዟል ጋሻበራ ሞላ በነገራችን ላይ እንዴት እዛው ሰለለ እንደነሳ አላውቅም ያንዴ ያለኝ እንዴት አርገን ለፋል በመንገድ ላይ ይሲ አሁን በመንገድ ላይ ስላየናቸው እነሱም አስገድ አይደለም መፍትሄው ከቻን ነነከም አለብን ራሳችን ሱምድን ማድረግ አለብን ክሬቲቭ መሆን አለብን አሳክ ከፍ ያለ ቤድን ቁጥር በገንዘብ በስልጣን በዝና ከፍ ያለ ቤድን ቁጥር ተቆርቋሪ ገብቷል የከሳል የሸበትን ተሎሉን መሆን አለብን እንዳላሽነት ሲበዛብን እንደዛ ነው ተው ነው ሐላፊነት ግን ምንስ መሆን አለብን ገብቷል አባቶቻችን ጎበጥ ብለው ከተከሻችሁ ኋላችሁ ጎበጥ ብለው የመሳቃቸውን ይዘው የፈረንሳይን ድልድይ የሚወስዱት እና ለማሳደግ ነበር እንጂ ያ ቦክ ተነበረው ብር ወለፊ እንደምነግር አንዳንድ ቀን አለ ደሞስ ተቀብሎ ሲመጣ ጽጉን ተቆርጦ ምን ብሎ ከጓደኞች ጋር ብርቱካን በዚህ ሙዝም ወይ ሙሉ እንዲህ ያደርገው ይችላል ግን ልጅ አለ ነገ ማሳደግ አለ አዎ መስተኛም ጧት መንፈሳቱን አጓራላልና ከፍ ያን በሄድን ቁጥር መሸበት መክሳት እና ትምሆን ያለብን ነፋዲ መንፈድ አለብን ራሳችን ምሳሌ መሆን አለብን አየ እኛ ሁሌ የምንታይ ስለሆነ ከኛ ነው እንትኑ የሚነሱና እንደ ማህበረሰብ እንደ ጥቁር ማሰብ አለብን ለምሳሌ ያክል ይሄ ኒውክሌር የሚባል መሳሪያ ዓለምን ያጠፋል አሉ እንግዲህ እነሱ እንደሚሉት ነው አንዳንድ ቀን ወቸም ስራ ፋጣ ሚስቴ ለፋታ ነው አሁን ነጭ ሰው ይሄንን መሰሪያ ምን ያህል ይዞታል እላለ በነጭ ሰው አሜሪካ ጋር ትሄዳል አላት እንግሊዝ ጋር ትመጣለ ፈረንሳይ ጋር ትመጣለ እነዚህ ሶስቱ ይዟል አውሮፓ ላይ አሉ አውሎ ኤታይ ጀርመን ቢፈልግ 6 ወር አይፈጅበት ራሽያ አለ እንዳለው ነው ኦ ሶሪ ራሽያ እንደውም በጣም ነጭ ሰው ነው ራሽያ ድረስ ቁጥና እንዲያዘ ነው አሁን እንግዲህ ዓለም በዚህ ውስጥ ገባሽ ማለት ነው እንዲህ ታች ከምትገባ በዋንኛ ነጠላይ ነጩ ሰው ቢጫው ሰው ጥቁር ሰው ተብሎ ተቀምጧል አሁን ቦታ ለይተን ተቀምጧል ከዛ ነጮቹ ራሽያ ያለም ቁጥር አንድ ነች 5700 ምናምን ነው የኒውክሌር አረር ያላት ሙልሙል ያላት እሷ አለች አሜሪካ ነው ሲቀመን በጨዋታ አወቀ እንግሊዝ ፈረንሳይን አስቀምጠለ ነጭ ና በዚህ እዚህ ደግሞ ህንድና ፓኪስታንም አላቸው እንደሱ ቢጫው ሰው ውስጥ ነው ቻይና ራሷ ባለቤት ቢጫው ቢጫው ታሁን ወደ ቢጫዎቹ ስንመጣ ወደ ነጮቹ ነው ነገር ነጮቹ ውስጥ ጀርመን ስላልፈለገች ነው ይላል ጣሊያን ስላልፈለገች ነው እነዚህ 6 ወር ሰዱ ተከስጣቸው ትኩስ ብም ይሰሩላል ምንም ውቀቱ ሳይንስ ብሉ ያላቸው ናቸው እና ቢጫዎቹ ጋር ቻይና ነው ሰሩ ቻይና ጃፓንን የላትም ብትለኝ የላትም ጃፓን ጃፓን የላትም ያው ለስራ ያለች ጊዜ ግን ነው የምነግርህ ገብቶሃል ታረጋለች ኮሪያኖችን ደቡብ ኮሪያን ደሴ ነው ሰሜን ኮሪያ እንዳለው አስብ እዚህ ጋር ውስጥ ያለ ሌሎችማ ህንድና ፓኪስታን ጨምራ ህንድና ፓኪስታን ሲጨምራቸው ተመልከት አሁን በዚህ በኩል የተባደነው አፍሪካ አለ ጥቁሩ ሰው ኒውክሌሩን ራስን ለመከላከላው ልንጠፋ ነው በኒውክሌር ያጠፉ እንደዚህ እንዳነሱ ስለሚጠፋፉ ለቱ አይጠፉ ስለዚህ ወደኛ ሲያዞሩት ግን መሬት ለጥ ብለና እንደ ማሩን ካላን ለበስተቀር ምን ነው መናነፋው እንደጥቁ ምን አንዳንድ ቀን ጀነራል ይቀላል ስታየው በእነሱ መልካም ፍቃድ ያለ ነው ወንድሜ በነጩ ሰው በእነሱ መልካም ፍቃድ ነው ዶክተር ስለዚህ
ተቆርቋሪነት ያስፈልጋል ተቆርቋሪነት ያስፈልጋል ዳና የውስጥ እግር ማሳጅን እናስተዋውቃለን። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖርዎትና ከፍተኛ የመረጋጋትና የደንነት ስሜት ያጎናጽፋል። የደም ዝውውሩን ያሻሽላል፣ የነርቭ መነቃቃትን ይሰጣል፣ ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወዲሚድበት በመጫወት እንቀሳቀሳሉ። አድራሻ ሳርቤት በስራተ ገብርኤል ካዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ። ቢሮ ቁጥር 215፣ ስልክ ቁጥሮች 0992199898። ዳና የውስጥ እግር ማሳጅ ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና